ሰላም ሰላም ውዴ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁኝ። የዛሬው ቪዲዮ የሚሆነው እንዴት ካሜራ ሳይኖረን እንዴት አሪፍ የሆነ አፕሊኬሽን በመጠቀም ስልካችን ስክሪን ሪከርድ አድርገን አሳያችኋለሁ ጓደኞቼ። ቪዲዮውን እስከ መጨረሻው ካያችሁት የካሜራ ችግር አይኖርም ማለት ነው ጓደኞቼ። ካሜራ ችግር ያው ኢትዮጵያ ውስጥ በርግጥ ትንሽ ከበድ ይላል ጓደኞቼ። ለማንኛውም ይችን አፕሊኬሽን ተጠቅማችሁ ሀይ የሆነ ኳሊቲዋ ሁላ በጣም አሪፍ የሚባል ኳሊቲ ያላት ናት አፕሊኬሽኗ። ሜጋባይቷም ትንሽ ነው ጓደኞቼ። ለማንኛውም አፕሊኬሽኗን አውርዳችሁ ማየት ትችላላችሁ። በተለይ ስክሪን ላይ የምታሳዩ ማለት እንደ አፕሊኬሽን አስተማሪዎች ምናምን ዩቲዩበር ደግሞ በተጨማሪ በቃ ስክሪን ሪከርድ አድርጋችሁ አፕሎድ ለማድረግ የምትፈልጉ ዩቲዩብ ላይ ለናንተ ካሜራ ምናምን ሳትሉ አሪፍ የሆነች አፕሊኬሽን አሁን አሳያችኋለሁ። እስከ መጨረሻው እንድትከታተሉን ጋብዛችኋለሁ። እሺ ጓደኞች፣ አሁን እንደነገርኳችሁ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ወደ እናንተው የሚያምር ቻናል የመጣችሁ ካላችሁ ለመጀመሪያ ጊዜ ቪዲዮ የምታዩ ማለት ነው የሳብስክራይብ በትኗን አንድ ጊዜ ክሊክ በማድረግ የደወል ምልክቷን ክሊክ አድርጋችሁ ኦል ከሚለው ካረጋችኋት ሁሌም አዳዲስ ቪዲዮ በመለቅበት ጊዜ ለእናንተ ይጠቅማል ምለውን ቪዲዮ በመለቅበት ጊዜ የኖቲፊኬሽን ምልክት ቀድሞ ደርሳችኋል ማለት ነው ጓደኞቼ። ወቅታዊ የሆነ አዝናኝና አስተማሪ ትምህርቶችን የምንሰጥበት የዩቲዩብ ቻናል ነው። ሳብስክራይብ በማድረግ ቤተሰብ ይሁኑ ጓደኞቼ። ቪዲዮን ከወደዳችሁት ላይክ በማድረግ ለጓደኛ ይጠቅማል ካላችሁም ሼር በማድረግ ኦኬ፣ ወደ ቪዲዮ እንሂድ።
እሺ ጓደኞቼ ከሞላ ጎደል የዛሬው ቪዲዮ ይሄን ይመስል ነበር። እንግዲህ በአዲስ ቪዲዮ እስከምንገናኝ በጤና በሰላም እንድንገናኝ አድርገን ቻው ጓደኞቼ።